الدكتور جيلان إلى مقلج عن السطر إن شاء الله. بسم الله الرحمن الرحيم. الحمد لله رب العالمين، وصلي وسلم على خير خلقه وحبيب سيدنا محمد وعلى آله وصحبه أجمعين. نسطو يا لا يا لنو مونغدي يا تاكلاي مكر بيت يتسطع مغلجانو دم تاوكو بعلماتشن هون يا سو هيوتنا ايكونوميم يا تفا يا لو بشتا كورونا يتبالو ويم كوفيد ازرا زتاي تبلو متاوكو ሁላችንም የሚያሳስብ በሽታ ነው። ዓለም ሁሉ በአሁኑ ጊዜ በዚህ በሽታ እረፍትና እንቅልፍን እያጣ የሰው ሕይወትም እየተቀለጠፈ ያለው በዚህ በሽታ ምክንያት ነው። ዓለም እንደሚታወቀው የደረሰበትን ቴክኖሎጂ እያለ ይህም በሽታ እስካሁን ድረስ ማቆም መገደብ አልተቻለም። በሙስሊሙ አመለካከት መሰረት ይህ በሽታ ከጥፋታችን የተከሰተ ነው። ከእኛ ጥፋት ነው። ጥፋት ስለበዛን፣ ዙልም ስለበዛን፣ ልክ ስላለፈ ነው። ይሄ እንደዚህ አይነት ሲከሰት በቁርአናችን የተረጋገጠው በአላህ ሱብሃነሁ ወተዓላ በቁርአን ተቀምጧል። አላህ ሱብሃነሁ ወተዓላ ይቁል ዘሀረ ልፈሳዱ ፊል በሪ ወል ባህሪ ቢማ ከሰበት አይዲ ናስ ሊዩዚቀሁም ባዕደ አለዚ ዐሚሉ ለዐለሁም የርጅዑን። ጥፋት ዓለም ላይ በታየበት ጊዜ ባለፈበት ሰዓት አላህ ሱብሃነሁ ወተዓላ የራሱ የሆነ ቅጣት ይለቃል ማለት ነው። ይሄ በሽታ ከዛ የተለየ አይደለም። ረሱል ሰለላሁ ዐለይሂ ወሰለም እንደሚሉት በአንድ በዓለም ውስጥ ፋሻ ከተሰራጨ መጥፎው ነገሮች ከተሰራጩ እና የማይታወቅ ታይቶ የማይታወቅ በሽታ አላህ ሱብሃነሁ ወተዓላ ይለቃል ይባላል። በዚህ መሰረት ይሄ በላ ተከሰተ። ይሄ ምንም አለ ፓስፖርት አለ ቲኬት ዓለምን ያዳረሰ እስካሁን ድረስ ከ8200 በላይ ህይወት የቀለጠፈ ከ204000 በላይ ያጠቃ በሽታ ነው። ይህን በሽታ አመጣጡን በዚህ ሁኔታ መሆኑ ካወቅን በኋላ ጥንቃቄ ምን ማድረግ ያስፈልገናል በሚለው ይሄም በዲናችን የተቀመጠ ጥንቃቄዎች አሉ። ከነዛ መካከል በበሽታ የተነካውን ሰው መራቅ ነው። አለመቀላቀል ከበሽተኛው ጋር አለመቀላቀል። በአላህ ሱብሃነሁ ወተዓላ ተወኩል ከተደረገ በኋላ በሽተኛና ሰላማዊ ሰው አለመቀላቀል። ይህ በሸሪዓችን ረሱል ሰለላሁ ወሰለሙ አለይ አንድ እንግዶች ከጣኢፍ አገር ወደ ረሱል ሰለላሁ ወሰለም እየመጡ ያሉት በመካከላቸው በሽተኛ ሰው ነበረ። በፈንጣጣ ነው ና ያ ሰውዬ እዛው እስልምናህን ተቀብለናል አትምጣ አሉት። ይሄ እንግዲህ ከጥንቃቄ ነው ማለት ነው። ከጥንቃቄዎች መካከል ሌላም ሰውን አለመጨባበጥ ሰላምታ ከርቀቱ መለዋወጥ
ሰው በሚበዛበት ቦታ በብዛት አለመሰብሰብ፣ ሱቅ ማዕከል ወይም ሻይ ቤት እንትኖች የተለያዩ ቦታዎች መራቅ ያስፈልጋል። ኢብን እንኳን መስጂድ ውስጥ በብዛት ተቀምጦ ይህ በሽታ ከበሽተኛ ወደ ሌላ እንዳይተላለፍ ለማድረግ እነዚህ ነገሮች፣ ሌላም ዲናችን የቁንጅና የንጽህና ዲን ስለሆነ ረሱል ሰለላሁ ዐለይሂ ወሰለም በጠሃራ እንደሚታወቀው በቀን 5 ጊዜ ውዱ አለ። አሁን በተጨማሪ ያው አሁን ከጥንቃቄ ከተቀመጡት ነገሮች አንዱ ያው እጃችን በሳቡና በተለያዩ ነገር መታጠብ፣ ሰውን አልኮል ምናምን መጠቀም፣ በዚህ ጥንቃቄ ማድረግ ያስፈልጋል። ሌላም ብዙም ፍርሃት፣ ልክ ያለፈ ፍርሃትም አያስፈልግም። አጉል ድፍረትም አያስፈልግም። ጥንቃቄ አድርጎ አላህ ላይ ተወኩል ማድረግ ያስፈልጋል። ሌላም አሉባልታ ወይም ያልተረጋገጠ ወሬዎችን ከሶሻል ሚዲያ በመዳመጥ የበለጠ ፍርሃትና መረበሽ ስለሆነ እነዚህ መጠንቀቅ ያስፈልጋል። ያለው ኢንፎርሜሽን ከታማኝ ምንጮች ማዳመጥ ያስፈልጋል። ሌላ ደግሞ ነጋዴዎች በዚህ የዓለምን ችግር በመጠቀም ዋጋ መጨመር እንደማያስፈልግ፣ የአንዱን በሽታ የአንዱን ችግር ወደ ጥቅም መለወጥ በሸሪአችን ሐራም ስለሆነ በዚህ ጥንቃቄ ማድረግ አለባቸው ነጋዴዎች። ምክንያቱ ዛሬ ከሌላ ከተጠቀሙ ያው ያ በሽታ ዛሬ ሊመጣበት ስለሚችል በዚህ በኩል ጥንቃቄ ማድረግ አለባቸው። ሁላችንም ከመንግስትም ከጤና ጥበቃ የምንሰጠውም ትምህርት ተቀብለን መጠቀም አለብን። የተረፈ አላህን እንለምናለን፣ ይሄ በላ ከዓለማችን እንዲያጠፋልን፣ ዓለምን ሁሉ ሰላምና አማን እንደ በፊቱ እንዲመለስልን አላህን እንለምናለን። ባጭሩ ይህንን ይመስላል። وصلى الله على نبينا محمد وعلى اله وصحبه وسلم الحمد لله والصلاه والسلام على سيدنا رسول الله وعلى اله واصحابه مواله انيا عند مؤمنتاچن عند نجر عند مكرا سيكست حيمانوتاچن مياستمران نجر الله استم ماستاوس كمنم يبلطه يبجنا بسيدنا عمر زمن درك متانا استسقاء ويم يزناب لمنا دعاء لما درك سيوتو عباس ينبياتنا ناقوت دعاء درك قالواتو عمر رضي الله تعالى عنه يعني يتناقروتم ماستاوس يتكمنال عمر مانو عباس من دنيا لوت اللهم إنه لم ينزل بلاء إلا بذنب መከራ የሚወርደው በኃጢአት ብቻ እንጂ በሌላ አይደለም። ፈጣሪ ባሪያዎቹን የመጉዳት ፍላጎት የለውም። ነገር ግን አመጻቸው ወሰን ሲያልፍ ሊመክራቸው ሊያስታውሳቸው መጠነኛ መከራ ይለቃል። ወለን ይርፈዐ ኢላ ቢተውባ ያ መከራ ደግሞ ወደ አላህ በመመለስ እንጂ አይወገድም። ዓለማችን በአጠቃላይ በደል በዝቶባታል። ድሆች ይጎዳሉ፣ ህፃናት ይቀጠፋሉ በጦርነት በረሃብ በተለያየ ችግር። በዚያ ላይ ደግሞ ዝሙቱ
خمرو ሌላው ፈሳድ ዓለምን አጥለቅልቋል ፈጣሪ ይታገሳል እንጂ አይረሳም ታግሶናል አብዛኛውን በይቅርታ አልፎናል ነገር ግን ሊመከረን ቴክኖሎጂ የማይገድበው እንደውም ከቴክኖሎጂው ምንጭ ተነሳ መከራ አመጣ ከፈጣሪ ኃይል በላይ ምንም እንደሌለ ሊያሳየን ፈልጎ ነው የኛን ሰዋዊ ዘዴዎች ብልሃቶች በህክምናም በመከላከልም በመጠንቀቅም ማድረግ ያለብን እንደ ተጠበቀ ሆኖ ተገቢ ነውና አሁን የተነሱትም ሆነ በተለያየ ሚዲያ የሚነገሩት የጤና ሙያተኞች የሚመክሩትም ምክር እንደ ተጠበቀ ሆኖ ይበልጥ ደግሞ ወደ ፈጣሪ መመለስ በዱዓ በቁኑት በሰደቃ በተውባ ይቅር በለን ጌታችን አጥፍተናል ብለን እሱን ደጅ መጥናት አስፈላጊው ነገር ይሄ ነው አላህ ይቅርታውን እንዲያወርድልን መከራውን እንዲያነሳልን ይሄ መከራ ከማንም አይደለም የመጣው የተለያየ ምክንያት ለመስጠት ተሞክሯል አይ በገዛጃቸው የፈጠሩት ነው ይባላል አይ ከሆነ ቦታ ያፈተለከ ነው ይባላል አይደለም እንዳ ቢሆን ኖሮ ሰሩ የተባሉትን አካላት ባሉ ባልታ ደረጃ ያለው ማለቴ ነው አያጠቃም ነበር ይሄ ከላይ የተለቀቀ ከፈጣሪ ለኛ በማስጠንቀቂያነት በመክርነት የመጣ ነው ምን ያህል እንደሚቆይ አናውቅም ምን ያህል ህዝብ እንደሚጨርስ አናውቅም የሚያውቀው አላህ ብቻ ነው እምንችለውኛ መለመን ነው ሁሉም በሮች አያዋጡንም ከፈጣሪ በስተቀር ስለዚህ ወደ አላህ እንሽሽ አላህን ለምን ተውበት እናድርግ ይቅር እንባባል የተበደሉ ክፍሎችን በደላቸው እንዲነሳላቸው እናርግ እርስ በርሳችን ተቀያየምን ከሆነ አፍን እንባባል ነገ ደሞ ከዚህ የበለጠ አላህ ቂያማን ቆጥሯል ጥፋተኛ ነጥሎ የሚቀጣበት አለ ከዛ በፊት ግን ይሄ ዱንያ ላይ የሚመጣ ዝች ዓለም ላይ የሚመጣ መከራ ጥሩና መጥፎን የሚለይ አይደለም እርጥብ ከደረቅ አንድ ላይ የሚጎዳ ነው ይሄ ስለሆነ ወደ አላህ እንመለስ አላህን ይቅርታ እንጠይቅ ይሄ ነው የኔ መልእክት ከዚህ በላይ ማስረዘም አስፈልግም وصلى الله وسلم وبارك على نبينا محمد وعلى اله وصحبه السلام عليكم بسم الله بسم الله والحمد لله والصلاه والسلام على رسول الله صلى الله عليه وعلى اله ومن والاه በቅድሚያ ያ ወንድሞቼ ዋና አንኳር ጉዳውን አስቀምጣውታል ዋናው ነገር አላህ Subhanahu Wa Ta'ala ፍጥረታት የሱ ግኝቶች ናቸውና ከሱ ፍቃድ የራቁና ያፈነገጡ በህዱ ቁጥር አለውን ተጠንቀቁ የሚል ደወል ያሰማል በዛ መሰረት በተለያየ ዘመን በተለያየ ምክንያቶች የተለያዩ መልእክቶችን ያስተላልፋል ነብያት በነበሩበት ጊዜ በቀጥታ የቃል መልእክት ያስተላልፍ ነበር አሁን ነብያት ስለሌሉ ተፈጥሯዊ መልእክቶችን ነው የሚያስተላልፈው ና ቀደም ሲል የተጠቀሰው አያት ظهر الفساد في البر والبحر بما كسبت ايدي الناس የሰው ልጆች ባፈሩት ኃጢአት ሳቢያ በየብስም በባህርም ጥፋት ተሳፋተን ሰራፋ ኢላ አላህ Subhanahu Wa Ta'ala ይሄ ሆነው እንግዲህ ለምንድነው بما كسبت ايدي الناس የሰው ልጆች በሰሩ ስራ ሳቢያ ليذيقهم بعض الذي عملوا لعلهم يرجعون ከሰሩ ስራ ከፊሉን ውስኑን ዋጋቸውን ይቀምሱ ዘንዳ ይላል ሙሉ በሙሉ ቅጣት የሚሰጠው በዛኛው ዓለም ነው እቺ ግን ድራሽወት ናት ጥቆማ ፍሬቻ ናት እንደዚህም ቢካላችሁ እንዲማረግ ይቻላል እኮ ለማለት የሚልከው መልእክት ነው ማለት ነው ስለዚህ وما يعلم جنود ربك الا هو وما هي الا ذكرى للبشر የጌታን ሰራዊቶች የት እንዳሉ ምን እንደሚሰሩ ምን እንደሚያክሉ እሱ ባለቤት ነው የሚያቀው ይላል ሰዎች ዛሬ ዘመናዊ ሆን ብለው በቴክኖሎጂ ታጠቅን ብለው ሁሉን ነገር በእጃችን ተቆጣጥረናል ሲሉ
የማይታይ የማይነካ የማይሸተት የማይዳመጥ የነሱን ዘመናዊ ምርት ትጥቅ ሁሉ ከንቱ የሚያደርግ መሳሪያ እንዳለው በቀላሉ እየነገረና ያሳየን ነው ማለት ነው። እና የጌታን ሰራዊት ማንም ያቀም ይላል እናንተ የፈለገውን ይላል ሰዋዊ ዘዳቸውን ቢዘይዱና ጉልበታቸውን ብታስተባብሩ ብትረባረቡም እኔ ከፈለኩኝ በፈለኩት ቀን በፈለኩት ቦታ በፈለኩት ሁኔታ ላጠፋችሁ ይችላልሁኝ ይሄው ናሙናው ማሳያው እያለ ነው አላህ Subhanahu Wa Ta'ala የሚያስጠነቅቀው ማለት ነው። ወማ አሳበኩም ሙሲባ ፈይማ ከሰበተ አይዲኩም አንኛውም ነገር መጥፎ ነገር ሲደርስባችሁ እኔን አታቋሩ አታማሩ ራሳችሁ በሰራችሁ ጥፋት ሳቢያ ነው የሚመጣባችሁ ወያፉ አንከሲር እንዳውም አብዛኛውን ይቅር ብሎ ያለፈ እንደናንተ ክፋትና ጥፋት ብዛትማ ቢሆን ኑሮ ከዚህም በላይ ይገባችሁ ነበር ብዙውን ትቼ አልፌ በጣም መጠን ስታልፉ ደግሞ ቆንጠጥ ማድረግ የማይቀር ጉዳይ ነውና ይሄ ማስጠንቀቂያ ነው እያለ ነው አላህ Subhanahu Wa Ta'ala። ነብዩ አለይሂ ሰላቱ ወሰለም በተለያዩ ሐዲሶች ሰዎች ጥፋትና ክፋት በሚያበዙ ጊዜ ሴታቸውን በሚለቁ ጊዜ አላህ Subhanahu Wa Ta'ala በወላጆችና በቅድማያቶቻቸው ታይቶ ተሰምቶ የማያቅ ወረርሽኝና መከራ ይልክባቸዋል። ያኔ ጌታ ባክህ ይቅር በለን ማረን ቢሉ ባፋቸው ጸሎታቸውም ተቀባይነት ያጣል ከልባቸው ካልተመለሱና ተጥፋታቸው ካልታቀቡ በስተቀር ይላሉ ማለት ነው። እነዚህንና የመሳሰሉ ብዙ መለኮታዊ መረጃዎችን በዲናችን እናገኛለን። ስለዚህ ይሄ ነገር ዱብዳ አይደለም። ታውን ቀደም ታቃላችሁ ኮረላ የሚባል ነበር እርስ ነበር የተለያየ እየለዋወጠ ነው የሚያሳየው። እሱ ሲፈልግ የሚያመጣውን ያመጣል ሲፈልግ ደግሞ ያነሳዋል ማለት ነው። ሰዎች በአቅማቸው መፍጨርጨራቸው አይቀርም ባላቸው አቅም ይሄ ይበጃል ይሄ ይቻል ተሞክሮ ያደርጋሉ። ያም ያው ከሱ ፍቃድ የተነሳ ነው ማለት ነው እንጂ ሰዎች እንደሚመኙትና እንደሚያስቡት ቢሆን ኑሮ ታው የተዝ በላይ ብዙ ማረግ ይችሉ ነበር። ግን ሁሉም አቅመ ቢስ ከአላህ አቋያ ሲታይ የጣራ ድርሻለ ያለውም ከዜሮ ያላለፈ መሆኑን ያሳያል ማለት ነው። ይሄንን አውቀን ቀደም ሲል እንደተጠቀሰው ዋናው ነገር እኛ እንደ እስላም መፍቲው ወደ ባለቤቱ መመለስ ነው። ፈፊሩ ኢላላህ ኢላላህ Subhanahu Wa Ta'ala ወደ አላህ ሽሹ ወደ አላህ መሸሽ እንጂ ከአላህ መሸሽ አያዋጣም ማለት ነው። ሰዎች አሁን መስመር ለቀዋል ከጌታ ፍቃድ ርቀዋል በጥፋትና በክፋት ተዘፍቀዋል ስብርሳቸው እንዳወሬ እየተባሉ ነው ብርቱ ደካማውን እየዋጠ ነው። ከዚህ ሁኔታ ወደ እኔ ፍቃድ ተመለሱና ወደ እኔ ሽሹ ያኔ እኔ አነሳላችኋለሁ ይላል ነው። አይ የፈለከውን አድርግ ብላችሁ በጥፋታችሁና በአመጻችሁ የምትቀጥሉ ከሆነ ከኔ ሸሽታችሁ አታመልጡም ይላል ነው አላህ Subhanahu Wa Ta'ala። ወል ኢነል መውተ الذي تفرون منه فإنه ملاقيكم ለታመልጡ የምትሸሹት ሞት ተኋላ ደርሶ አይደለም ይዛችሁ ተፊት ቀድሞ ይቀበላችኋል ይላል አላህ Subhanahu Wa Ta'ala። ሞትን ሸሽቻ መልጣለሁ ማለት ሞኝነት ነው። ስለዚህ እግረን ነቅለ ብትሮጥ በፈለከው በዘመናዊ መሳሪያ ብትወረወር በአየርም ላይ በየብስም ላይ በባህርም ላይ ፈለከው ቦታ ብትሄድ እዛ ህርክበት ቦታ ቀድሞ ይጠብቀሃል ነው ያለው አላህ Subhanahu Wa Ta'ala። ስለዚህ ማምለጫው አጭሩ መንገድ አቋራጩ ወደ ባለቤቱ መመለስ ነው። አሁን አጥፍተናል ተሳስተናል ይቅር በለን ብለን እኩይ ተግባራችንን አቁመን የበደልናቸውን ይቅርታ ጠይቀን ወይም ክሰን ተልባችን ወደ ጌታ ስንመለስ ያኔ ጌታ ያነሳልናል ማለት ነው። ከዛ በኋላ ጥቅቅንና ለማዲያው የሆኑ ነገሮችን ሰዎች ሊጠቀሙ ይችላሉ ባለሙያዎች የሚመክሯቸውን ነገር። ዋናው መሰረቱ ግን ወደ ጌታ ፍቃድ መመለስ ነውና በዚህ ላይ ነው ትኩረት ሰጥተን ልናስገነዝብ የምንወደው ነው። እና ሰዎች መጨካከን መበላላት አብዝተዋል። እንደ አይነት በላ በሚመጣ ጊዜ ደግሞ ለደካሞች መራራትና መስዋዕት መለገስ ዋናው ነው። እርፈው አሟጀል በላ ቢሰደቀት ይወደዋ
የማ እንደ የፈተናን ማአበል በመጽዋትና በጸሎት ተከላከሉት ብለዋል ረሱል አለይሂ ሰላቱ ወሰለም። ስለዚህ ለታመሙ ድጋፍ መስጠት፣ ለተራቡ መደጎም፣ ለታረዙ ማልበስ፣ በዚህ ላይ بنረባረብ ጌታን ያስደስተና ያነ አራሂሙን ይርሃሙሁም الرحማን ለደካሞች የሚራሩትን الرحማንም ይራራላቸዋል ባለው መሰረት ይሄን ችግርንም ሌሎችንም ሊያነሳልን ይችላል ማለት ነው። ስለዚህ በዚህ መሰረት ዲናችን ያው ስለ ንጽህና ስለምን የታወቀ ጉዳይ ነው። እኛ ካንዲ ጧሬ ተከሳሽ ነገር ጋር ታይዞ ሳይሆን ሁልጊዜ አጥሃራቱ ሸጥሩ ኢማን ያሉናቸው እኛ መሪ አለይሂ ሰላቱ ወሰለም ንጽህና ጧሁር ሸጥሩ ኢማን የኢማን ግማሽ አካል ነው። ሁልጊዜ በቀን 5 ጊዜ ሰግዳል አንድ ሙስሊም 5 ጊዜ በተለይ ለቁሻሻ የተጋለጡ ያካል ክፍሎችን ያጥባ። ይሄ ሁልጊዜም ያለ ነው፣ ከበቂ በላይ ነው። በእኛ በዚህ በቁሳዊ ጉዳይ ማለት ነው። ዋናው ግን መንፈሳዊ ቁሻሻችንን ማስወገድና ወደ ጌታ መመለስ ይበጀናልና በዚህ ላይ ሁላችሁም እንድታስቡ ለማስገዘብ እንወዳለን። ወሰለላሁ ወሰለም አለ ነብዩ ኢላልካ ወሰላሙ አለይኩም ወራህመቱላህ። አጠር ለማድረግ እንግዲህ ምንድነው ያው የተከሰተው ችግር በአለም ላይ ያው ከፍተኛ የሆነ ችግር እየተከሰተ ነው ያለው። ኢትዮጵያ ውስጥም በተመለከተ ያንዳንዱ ከከተማ እስከ ገጠር ያለ ህዝብ የሚመለከተው ጉዳይ በመሆኑ የሁሉንም አስተዋጽኦ የሚፈልግ ነው። ምክንያቱም ያለን የሰው ኃይል ወይም የህክምና ፋሲሊቲ ወይም ተቋማት እጅግ በጣም አነስተኛ የሆነ ነው። በባህልም ደረጃ سنመለከተው አጠቃላይ የሙስሊሙ ህብረተሰብ የክርስቲያኑም ቢሆን በአጠቃላይ ያለንበት ሁኔታ በጣም የተጠጋጋና በጣም ቤተሰባዊ የሆነ ነገር ስለሆነ ከፍተኛ የሆነ ጥንቃቄ ይፈልጋል ማለት ነው። ከዚህ ጋር በተያያዘ እንግዲህ ሙያዊ የሆነ አስተያየት መስጠትም ስላለብን በዚህ ነገር ላይ ሁላችንም የምንሰማው ለሌሎቹ ማዳረስ መቻል አለብንና ይሄንንም በዚህ ሁኔታ የጋራ ርብርቦሽ የሚፈልግ በመሆኑ በከተማም በገጠርም የሚገኝ ያንዳንዱ ኢትዮጵያዊ በዚህ ነገር ላይ ከፍተኛ ጥንቃቄ ማድረግ አለበት ማለት ነው። ከዚህ ጋር በተያያዘ ከጤና ጥበቃ ሚኒስቴር በተቋቋመ ግብረ ኃይል መሰረት ለሰራተኞች ከሰዓት 8 ሰዓት ላይ ጀምሮ ተመሳሳይ ፕሮግራም እናዘጋጅ ነው። ስለዚህ አጠቃላይ ሁኔታውን በሚመለከት ሊደረጉ የሚገቡ ጥንቃቄዎች ምንድናቸው የሚለውን ዶክተር ሰማሃር ተክሌ የተወሰኑ ነገሮችን ለማስቀመጥ ይሞክራል ማለት ነው። አመሰግናለሁ። طيب بسم الله الرحمن الرحيم الحمد لله رب العالمين وصلي وسلم على من بعث رحمة للعالمين ያው የዚህን የአዲሱን የኮቪድ 19ን መረጃ በተመለከተ በተለያዩ የመገናኛ ብዙሃን ለህዝቡ በተለያዩ መንገዶች እየደረሱ ቢሆንም ለሙስሊሙ ማህበረሰብ ደግሞ ተገቢውን ትኩረት በመስጠት ምን ማድረግ አለባቸው የሚለውን ነገር ባጭሩ ለማስቀመጥ ያክል ነው። የበሽታው የመተላለፊያ መንገዶች አብዛኞቻችን እንደምናውቀው የከፍተኛ የሆነ በንክኪና በትንፋሽ ነው የሚተላለፈው። በከፍተኛ ደረጃ የሚተላለፈው ግን በንክኪ ነው። ስለዚህ ይህንን ንክኪ ማቆምና መቀነስ እንዲሁም ደግሞ ከስብስቦች ጋር በተያያዘ በትንፋሽ አማካኝነት ሊደርሱ የሚችሉ ነገሮችን መቆጠብ ይጠበቅብናልና ከዛ አንጻር ምንድነው ማድረግ የሚጠበቅብን? በተለይ ሙስሊሙ ማህበረሰብ በቀን 5 ጊዜ ያክል በመስገጃ ቦታዎች የሚገናኝ ማህበረሰብ እንደመሆኑ መጠን ከዛም ማለፍ ሲል ደግሞ ማህበራዊ መስተጋብሩ በጣም የጠለቀና እርስ በርስ ባህላዊ ተሰሰሩም ጭምር በጣም የጠለቀ ከመሆኑ አንጻር ያንን ለመከላከል ምንድነው መደረግ አለበት የምንለውን በጋራ ለሙስሊሙ ማህበረሰብ እንዲሁም ለሌላው የማህበረሰብ ክፍል ሪኮመንድ ምናረጋቸው ነገሮች ለማስቀመጥ ያክል ነው። የመጀመሪያው በሽታውን በቀላሉ ለመከላከል የሚጠቅሙን መንገዶች መካከል ዋንኛው ንክኪን መቀነስ ነው። እዚህ በማንኛውም ወቅት ንጽህናን መጠበቅ ከእያንዳንዳችን የሚጠበቅ ነው። በሙስሊሙ ማህበረሰብ ዘንድ የአምስት ወቅት ሰላቶች የሚሰገዱበት ሁኔታ አለ። በእነዚህ ወቅቶች ላይ በሙሉ አምስቱን ወቅት ሰላቶች ተከትሎ ንጽህናን በአግባቡ መጠበቅ በጣም አስፈላጊ ጉዳይ ነው። ይሄን እንግዲህ በአምስት ወቅት ሰላቶች ብቻ አይደለም፣ በተደጋጋሚ ደግሞ በሰላቶቹ ወቅት መካከለም እንደዚሁ እጅን መታጠብን፣ ንክኪ ምናረግባቸውን የሰውነት ክፍሎችን በአግባቡ ማጽዳትን ልምዳችን እንድናደርግና ይሄንንም መረጃ ለማህበረሰቡ እንድናደርስ ነው። ሌላኛው በከፍተኛ ሁኔታ
ንክኪን የሚያደርሱ ነገሮች መካከል ከፍተኛ የሆነ የህዝብ ስብስብ ነውና የህዝብ ስብስቦችን ወይም በከፍተኛ ሁኔታ ሰው የሚሰበሰብባቸውን ቦታዎች መራቅ ሪኮመንድ እናደርጋለን። ከዛም አለፍ ብሎ ከፍተኛ መሰባሰብ የሚከሰትባቸው ነገሮች በአግባቡ ለጊዜው ማቆም፣ በተለይ ለሚቀጥሉት 15 ቀናት ማቆም ይመከራል። በመስገጃ ቦታዎቻችን ላይ በመሳጅዶቻችን ላይ ደግሞ በተቻለን አቅም የራሳችንን መስገጃ ምንጣፎች ይዘን መጠቀም ሪኮመንድ እናደርጋለን። በማንኛውም ወቅት ሁሉም ሰው የራሱን መስገጃ ይዞ ላይሄድ ይችላል። ነገር ግን መስገጃ ይዞ ባይሄድ እንኳን በሚሰግድባቸው ቦታዎች ላይ ወረቀቶችን፣ ምንጣፎችን፣ ፌስታሎችን፣ ማንኛውንም ነገር ከምንጣፉ ጋር ንክኪ እንዳይፈጠር የሚያደርጉትን ነገሮች እንዲጠቀም እንመክራለን። በመስገጃ ቦታዎች ላይ ከሰላት ውጪ ረጅም ጊዜ የሚቆይባቸውን መድረኮች ማቆምም ይመከራል ማለት ነው። ምክንያቱም መቆየቱ ካለ የመነካኪያ መንገዶች ይመጣሉ፣ የትንፋሽ መተላለፎች በዛው ልክ ሊያድጉ ስለሚችሉ የሰላት ወቅቶቻችንን በአግባቡ መገደብ ይኖርብናል ማለት ነው። ጊዜያቸውን ገድበን በጣም አጭር ጊዜ ውስጥ እንዲሆኑ ማድረግ ይጠበቅብናል። ከዛ ውጪ የእጅ ንክኪን ማቆም በሁላችንም ላይ ግዴታ እንድናደርግ እንመክራለን። ለሰላምታም ይሁን ለማንኛውም ነገር በእጅ ሰላምታ ተጨባብጦ መሰጣት ብቻ ቀርቶ ሌሎች ሰላምታዎች በመላሳችን መሰጣት እንችላለንና ይሄንን የእጅ መጨባበጥ ለጊዜው ብናቆመው የሚል ምክር አለ ማለት ነው። እዚህ ሁሉም ማህበረሰብ ክፍል የእጅ ሰላምታን አቆሞ በቃል ብቻ የሰላምታ ሂደቶቹን ቢያከናውን እንመክራለን። ከዛ በተጨማሪ በሁሉም የሰላት ወቅቶች ላይ ወደ መስጂድ በሚሄዱበት ጊዜ በመሳጅዶቻችን ላይ ከባለ ሀብቶቻችን ማንኛውም መስጠት ከሚችል ሰው ጋር በመተባበር ለጽዳት የሚያገለግሉ ሳሙናዎችን፣ አልኮሎችን፣ እንደዚሁም በአልኮል የተነከሩ ዋይፐሮች፣ ይሄ ዋይፐሩ በራሱ በቂ አይደለም፣ በአልኮል መነከር አለበት። በአልኮል የተነከሩ ዋይፐሮችን በመሳጅዶች ላይ መግቢያዎች ላይ ሁሉም መሳጅዶች ላይ እንዲቀመጡ እንመክራለን። በሚገባበት ወቅት ሁሉም ሰው ንጽህናውን እየጠበቀ እየታጠበ በእነዚህ ሳኒታይዘርስ እየተጸዳዳ እንዲገባና ከንክኪ እና ከአላስፈላጊ የትንፋሽ መተላለፎች ራሱን እንዲቆጥብም እንመክራለን። ሌላኛው ለውዱ የምንጠቀምባቸው ቦታዎች ላይ ሁነኛ ጥንቃቄ ማድረግ አስፈላጊ ነውና ማንኛውም ከዚህ በኋላ ለውዱ የምንጠቀምባቸው ኮዳዎች ካሉ በኮዳ መጠቀምን በፍጹም በማቆም ምክንያቱም ይሄ የምንጠቀምባቸው የውሃ መያዣ እቃዎች በራሳቸው ከፍተኛ ንክኪን የሚፈጥሩና ለአደጋ የሚያጋልጡ ስለሆኑ እነዚህን በመተው ቧንቧዎችን ብቻ በመጠቀም በቧንቧዎቹ ላይ ደግሞ ሳሙናዎችን አስቀምጦ በሳሙናዎቹ እየታጠቡ ምንድነው ንጽህናችንን መጠበቅ ላይ እንመክራለን። ሌላኛው የዚህ በሽታ ሁነኛ መተላለፊያም እንደዚሁም ከፍተኛ ጉዳት እያደረሰ ያለው አሉባልታ የሚነዙ ወሬዎች ከሕክምና ባለሙያዎች ውጪ የሚሰጡ ምክሮች ጭምር ናቸውና ምንም አይነት ነገር ከሕክምና ባለሙያዎችና ከጤና ባለሙያዎች በመስማት ተገቢውን ጥንቃቄ ብቻ ማድረግ ይጠቅመናል እንጂ መደናገጥም ፍርሃትም አስፈላጊ አይደለም። የመከላከያ መንገዶቹ እጅግ በጣም ቀላል ናቸው። እንደተነጋገርነው ንክኪን ማቆም፣ ንጽህናን መጠበቅ፣ ከዛም አለፍ ሲል ደግሞ የሚያስነጥስ ሰው ወይም የበሽታው ምልክት የታየበት ሰው ካለ ከሌሎች ሰዎች ጋር ንክኪ በማይፈጽም መልኩ በሶፍትም በእጁም ከዛም አለፍ ሲል ደግሞ ከተቻለ የፌስ ማስኩንም በማድረግ በፍጥነት ወደ ሕክምና ጣቢያዎች እንዲጓዝ በተዘጋጀ የስልክ መደወያ ስልክ አለ፣ 8335 የነፃ መስመር ነው። ማንኛውም ሰው መሰረታዊ ምልክቶቹን ካየ ወደዚህ ስፍራዎች በመደወል ሕክምናውን ማግኘት ይችላል ማለት ነው። እዚህ እስካሁን ባለን ሁኔታ በበሽታው የተያዙ ሰዎች ቁጥር አነስተኛ መሆን ህዝቡን ሊያዘናጋው አይገባም። በማንኛውም ሁነት ይሄ ቁጥር ሊጨምር ይችላል። አንድ ከማህበራዊ መስተጋበራችን፣ ሁለት ከአኗኗር መንገዳችን፣ ሶስትም ከንጽህና ጋር ካለን አነስተኛ ልምድ አንጻር የመጨመር እድሉ ሰፊ ነው። አምስት ሰዎች ተይዘው ከአምስት ሰዎች መካከል ቀጥተኛ ግንኙነት ያለባቸው 992 ሰዎች ነው አይዞሌት የተደረጉት። ይህ ማለት አምስት ሰው ከ992 ጋር ቀጥተኛ ግንኙነት ፈጽሟል ማለት ነው። በቀጥታ ሊተላለፍ የሚችልባቸው 992 ሰዎች አሉ ማለት ነው። ስለዚህ ይህንን ለመቆጣጠር መደረግ ያለበት ማንኛውም ከበሽታው ምልክት ካሳየ ሰው ጋር ቀጥተኛ ንክኪን አለመፈጸም፣ ሁለተኛ የበሽታው ምልክት ያለበት ሁሉም ሰው ደግሞ ወደ ሕክምና ጣቢያ በመሄድ ራሱንም ቤተሰቡንም
ህዝቡንም ሀገሩንም እንዲጠብቅ አደራ እንላለን ማለት ነው። ወደ ህክምና ጣቢያ በመሄድ መታከም የነብዩ ሰለላሁ ዐለይሂ ወሰለም ሱና ነው፣ የዚህ እምነትም አስተምህሮ ነው። ይህንንም መሻይኾቻችን ቅድም ተናግረዋል። እዚህ በፍጥነት ሶስቱ መሰረታዊ ምልክቶች ትኩሳት፣ ሳል፣ የአተነፋፈስ ችግር ያጋጠመው ሰው ሳሉ እየተባባሰ የሚሄድ የሳል አይነት እንዲሁም ከፍተኛ የሆነ ትኩሳትና በመተንፈስ ወቅት ቶሎ ቶሎ መተንፈስና የአተነፋፈስ ችግር ያጋጠመው ማንኛውም ሰው በፍጥነት አሁን የተዘጋጁ ሁለት ቁጥሮች አሉ 8335 እና 952 ላይ በነጻ በመደወል የህክምና ባለሙያዎችን ጠርቶ ህክምናውን በአግባቡ እንዲያገኝና ራሱን እንዲነጥል አደራ እንላለን ማለት ነው። ይህንን ማድረግ ከተቻለ የበሽታውን ስርጭት በአግባቡ መግታት እንችላለን። የጀማዓ ሰላቶች በሚሰገዱበት ወቅት ደግሞ ተገቢ በሆነ መልኩ ቁጥሩን በአግባቡ መቀነስ የሁላችንም የሚመከር ነው። የበሽታው ሁነኛ የመከላከያ መንገድ ማህበራዊ መራራቅ ነው። እዚህ ኢቭን ንጽህናን በምንጠብቅበት ወቅት እንኳን የማህበረሰቡን መቆራኘት ሊፈጥር የሚችል ነው። ለምሳሌ በተለያዩ ቦታዎች የእጅ ማጽጃ ስነ ስርዓቶችን ለህዝብ ለማስተማር በየመንገዱ እንዲሁም ደግሞ በመሳጅዶች አከባቢ የእጅ ማስታጠብ ስነ ስርዓትን ለማስተማር እየተሞከረ ነው ያለው። ይህ በራሱ ማህበራዊ መቆራኘትን ወይንም የህዝብ ክምችትን እንዳይፈጥር ጥንቃቄ ማድረግ ይጠበቅብናል። ሁነኛ የመከላከያ መንገዱ ማህበራዊ መራራቅን ማከናወን ስለሆነ ማለት ነው። እንግዲህ ይህንን ካደረግን ትክክለኛ መረጃዎችን ከህክምና ባለሙያዎች የሚገኙ መረጃዎችን በማድረስ የመረጃ ክፍተት እንዳይፈጠርና በተለይ በክፍለ ሀገር የሚገኙ ቤተሰቦቻችንን መረጃውን በማድረስ ተገቢውን ጥንቃቄ እንዲያደርጉ ማድረግ ይጠበቅብናል እላለሁ። አመሰግናለሁ። ሌሎች ነገሮች ካሉ ኡስታዝ ከማል ይናገራል ኢንሻአላህ። በአጠቃላይ የሚያስፈልጉ ነገሮችን በተመለከተ ያው ተከታታይ የሆነ የደረሰበትን ደረጃ በአገር ውስጥ እየታየ የሚሰጡ ምላሾች ያው ከዑለማ ምክር ቤቱም የሚሰጥ ይሆናል። አሁን ግን ባለው ሁኔታ ከፍተኛ ጥንቃቄ የሚፈልግ በመሆኑ በዚህ ሳንዘናጋ ከፍተኛ የሆነ እገዛ የሁሉንም ህብረተሰብ እገዛ ይፈልጋል። ኢንሻአላህ ተመሳሳይ ፕሮግራሞችን እንደዚህ ያዘጋጀን ለህዝቡ የማስተማሪያ መድረኮች እንዲፈጠሩ ይደረጋል ማለት ነው በተገኘው አማራጭ። አመሰግናለሁ። ከዛ ውጭ አንድ መጨረሻ መልእክቴ ምንድነው፣ በተለያዩ መሳጅዶች በተለያዩ የመስገጃ ስፍራዎችና መስጂዶች ላይ ለማህበረሰቡ ተገቢውን ትምህርት በተለያዩ መልኮች የሚሰጥ ይሆናል ማለት ነው። እዚህ በጀማዓ ሰላት መስገጃዎች ላይ ለማህበረሰቡ የተሻለ የሆነ እውቀትን ማዳበር የሚቻልበትን መረጃ የምናስተላልፍ መሆኑን በዚሁ አጋጣሚ መንገር ፈልጋለሁ። ሹክራን። ዱዓ ተሰብስቦ ዱዓ ማድረጉ ይሄንን ሪስክ ያለው እና ስለዚህ ዋናው ቅድም እንደተናገረው ወደ አላህ መመለስ ነው፣ ዱዓ ማድረግ ነው። ዱዓ ማድረግ የግድ ሁሉም ሰው ተሰብስቦ ማድረግ ብቻ አይደለም። እያንዳንዱ ሰው ባለበት በቤቱ ዱዓ ማድረግ ነው፣ ወደ አላህ መመለስ ነው፣ እጁ ወደ አላህ ማንሳት ነው። አላህ ሁሉም ይሰማል። ኡድዑኒ አስተጅብ ለኩም ለምኑኝ እኔ እሰጣችኋለሁ አለው። ይህ ሸርጥ አይደለም። ሁላችን ተሰብስቦ ዱዓ ማድረግ ግዴታ አይደለም። ቢሆን ጥሩ ነበረ። ሰው ከተገናኘ ዱዓ ብቻ ሳይሆን ሰደቃም ይኖራል። የተቸገረ ሰው ይመጣል፣ ተጠቅሞ ይሄዳል። ይሄ እንዳይሆን ሪስኪ ስላለ ሁሉም ባለበት በቤቱ ዱዓ ማድረግ ነው፣ አላህን መለመን ነው። ቁኑትም እንደዛው ነው። ቁኑት አስፈላጊ ነውና እስካሁን ድረስ እንግዲህ በሽታው ስርጭት በሀገራችን ያው እስካሁን ድረስ 5 ሰው ነው የተያዘ ተባለ። በዚህ መሰረት የከፋም አይደለም ማለት ነው። አዎ የከፋም አይደለም እንደ ሌሎች ማለት ነው። ስለዚህ እስከዛ ድረስ ያው ጀማዓ ስላለ ቁኑት ማድረጉ አስፈላጊ ነው። ግን እኛ ይሄ ነገር ጣን ያላደረግንበት ምክንያት በዚሁ ያ እንትኑ ህዝቡ በአንድ ቦታ ሲበዛ ሪስኪ ስላለ ብለን ነው። ቁኑትም ለዱዓም ይሄ ይመስላል። ዱዓ ብቻ አይደለም፣ ሰደቃ አለ። አንተ ጎረቤቴ ስንት ይቸገራል፣ ደሃ አለ፣ በሌላ በሽታ ያተያዘ ሰው አለ። በዚህ መሰረት ሰደቃም ማድረግ ልቡ አንደኛው ዋናው ምንድነው? ይሄ ልባችን መሰበር ነው።
ወደ አላህ መመለስ ነው ጥፋታችን ነው ያ አላህ ታረቀን ማለት ነው ይሄን እስከሆነ ድረስ እንችላለን የቲም ሆነን አላህን መለመን እንችላለን በሚል ነው እንጂ ያው ጠፍቶን አይደለም እና ሁኔታ ያልከፋ ስለሆነ ነው እንጂ ሌላ ቦታ ሁን እንደምትሰሙት መስጊድን ቀርቷል ተዘግቷል አሁን በሳውዲ እንኳን ሐረሜን ሁለቱ ሐረም በስተቀር መስጊዶች በሙሉ ተዘግቷል ጀማዓ ቆሟል ግን እኛ አልহামዱሊላህ እስካሁን ድረስ ጀማዓ እየተሰገደ ነው ግን የሚያስፈልገው ጥንቃቄ ያስፈልጋል መስጊድ ውስጥም አንደኛ አሁን በአገራችን እንደተለመደው ሰው ማሙሞች ሲቆሙ በጣም ተጠጋግተው ነው ይሄ መቅረት አለበት ትንሽ ተራርቆ መስገድ ነው መስገዳም ራሱ የራሱ የሆነ መስገጃ ይዞ መምጣት አለበት ሙስሊሙ የሚሰግድ ሰውዬ መስገጃውን የራሱን ይዞ መምጣት አለበት መስጂዱ በር ላይ አልኮልና ሳቡና ውሃ ማኖር አለባቸው የመስጂዱ ኮሚቴና ኢማሙም ይሄንን ለህዝቡ ማስተማር አለበት ማለት ነው ይሄ ሁሉ ምንድነው ለጥንቃቄ ነው አላህ ያንሳልን አላህ ያንሳልንና ቢስሚላህ ተጨማሪ በተነሱ ጥያቄዎች ላይ በዓለም እስላሚ ፈትዋዎች ተደርገዋል በሳውዲ በግብጽ በተለያየ ሀገር ላይ በጀማዓውም ዙሪያ ተደርጓል እዛ ደረጃ በሚደርስበት ሰዓት ያው ከመንግስቱም በኩል የተባለ የለም የሃይማኖት ቦታዎች ይቁሙ የሚል አልሰማንም አስፈላጊ ከሆነ ግን ከሸርዓ አንጻር ፈትዋ ልናደርግበት የሚከለከል የለም ሌላው አልኮል የሚል ነገር አንስታለች እህታችን አልኮል መጠጣት ነው እንጂ የተከለከለው እጅ ላይ የሚኖሩ ነገሮችን ለማስወገድ መጠቀም ለቁስል መጠቀም ለመሳሰሉ ነገሮች አልተከለከለም የተደረገም ነው ያለው እዚህ ብዙ አስጨናቂ ነገር አይደለም ማለት ነው በዛ ላይ ለዚህ የሚያገለግሉ አልኮል ለመጠጥም ይሆንም አልመሰለኝም ግን አንተ ታቃላችሁ ስለዚህ በዛ መልኩ እናየዋለን ሌላው የቁኑት ጉዳይ ተነሷል ቁኑትን አንስተናል ቀደምም ቁኑት ማለት በሶላት ውስጥ የሚደረግ የጋራ ዱዓ ነው ግን በተናጠልም ይደረጋል ቁኑት ዊትሪሲንግ ሰግድም ቁኑት እናረጋለን እኮ በየቀኑ ስለዚህ የግድ በጀማዓ ካልሆነ በስተቀር ቁኑት የለም ማለት አይደለም ኢማሙ ዱዓ ያደረገ ሌላው አሚን ይያለ መሆን ግዴታ አይደለም ዋናው ነገር ቁኑቱ አስፈላጊ ነው የሚለውን ነገር በየመስጂዶቻችን ቁኑት ያደረግን ነው በነገራችን ላይ ይሄ መግለጫ ከመሰጠቱም በፊት በአብዛኛው መስጂዶች ተጀምሯል ማለት ይቻላል ብዙ መከራዎችም አሉና ቁኑት አስፈላጊ ነገር ነው በዚህ መልኩ ሊታይ ይገባል የቀረ ነገር እንግዲህ የጁማዓ ጀማዓው ጉዳይ አስፈላጊ ከሆነ ፈትዋ ይሰጣል በጋራ ቁጭ ብለን ነው ያልኩት እና ላሁን እኛ ያደረግነው ነገር የለም እምን መከራው በዋነኝነት ደረጃ ጁማዓና ጀማዓን በዚህ ሰበብ ማስቀረት ይቻላል ዋናው እስልምና ጉዳትን ስለሚከላከል ጉዳትን መከላከል ቅድሚያ ስለሚኖረው ግን ይሄ የጋራ ፈትዋ ነው የሚያስፈልገውና የጋራውን ፈትዋ አላወጣንም ነው እስከማውቀው ድረስ እንጂ በመሰረተ ሐሳቡ ላይ ችግር አለ ማለት አይደለም በሌላው ዓለም እየተደረገ ነው በሳውዲ ተደርጓል በግብጽ ተደርጓል ያልኳችሁ ለዚህ ነው እን መስላል ጨማሪ ነገር ካለ አንድ ጨማሪ ያለው በበሽታ የተያዘ ሰውዬ መስጂድ መምጣቱ ራሱ ሐራም ነው አዎ የለበት حرام كتيازه ممتاز يلبس